ደብዳቤ ውስጥ 130 ሺህ እጅም ብታሳይ እዩስ አለ ለጌታ ልልታ ጭብጨባ አስቲ አለ የለም አለ ለእግዚአብሔር ሰው አለ ስንት ላል 130 ሺህ ብር ለዛው በመጨረሻ ይላል አይደል እዩ ደብዳቤ እስቲ እዩ በመጨረሻ ሰዓት ይላል ይላል አይልም ይላል ለእግዚአብሔር ሰው ለጌታ አዲስ አበባ አዲስ አበባ ነው ለጌታ ያማረ ነው ሰበረ ያማረ ነው የኔ ዶሮ ቻ እንልታ ጭብጨባ ለጌታ እጅን በአፌ አስጭኖኛል ድንቅ ስራው አስገርሞኛል ክብር አለ ወይ ለጌታ እጅን በአፌ አስጭኖኛል ድንቅ ስራው አስደንቆኛል የሰራዊት ጌታ እግዚአብሔር ቀድሞዋል የዛሬ ሳምንት በደስታ እንገናኛለን አሜን እግዚአብሔር ቀድሞዋል ሂድ አሜን ናዚ ዞር ያለው ጌታን ይባርካል እስቲ ናዚ ቁጣክሱ አንዴ ሶንኩን ብላት ከፊት ያለችው ይህ ወደዚህ ሁለት ሰው በትልቅ ጆክ ነገር እንደዚህ ቀስ ተደርጎ ሳይሆን አድርጎ ሃና የምትባለው ልጅሽን አንገቷና መርዝ አጥቶት አረብ ሀገር ሲገልሏት አየው አረብ ሀገር ሲገል ሞታለች ማና ስሟ ሃና ናት ሃና ናት እግዚአብሔር ይፈርዳል አለኝ ኢየሱስ ክብር ለክ አለ በዘፋዶ ይፈርዳ አይፈርድም አዝበሉ ይፈርዳ አይፈርድም አዝበሉ እግዚአብሔር አለ በዘፋዶ ንጉስ አለ በዘፋዶ ይፈርዳ አይፈርድም አዝበሉ ይፈርዳ አይፈርድቻቱን ከፈርጎዳ እግዚአብሔር አለ በዙፋኑ ለኦ አለ በዙፋኑ ይፈርዳል አይፈርድም አዝበል ይፈርዳ ቶቻቱን ከፋርጉና እንደዚህ በሉ ከኔ ጋር ግራቀኛን ለም ማንንም ፍለጋ እጠብቀሃለሁ ለሊቱ እስኪነጋ ግራቀኛን ለም ማንንም ፍለጋ እጠብቀሃለሁ ለሊቱ እስኪነጋ እንዳንተ አምላኬ ማንም አይሆነኝ እጠብቅሃለሁ መልስ ቢዘገይ እንዳንተ አምላኬ ማንም አይሆነኝ እጠብቅሃል እጆቻችሁን ከፍ አድርጉ ሲ ግራቀኛል ለም ማንንም ፍለጋ እጠብቅሃለሁ ለሊቱ እስኪነጋ ግራቀኛል ለም ቁጭ ብለው ሲያንደ ኢየሱስ ጌታ ነው እስቲ ቀኝ ከፋርግና እግዚአብሔር ይፈርዳል በሉ እስቲ እግዚአብሔር ይፈርዳል ድገሙ እስቲ እግዚአብሔር ይፈርዳል በ19 አመቷ መታገለግሎ አልቆጥና አንቺንና በሽተኛው ባለቤትሽ አው አሁን አባቷ እን ከሰማ እስካሁን ድረስ ሽባ ሆኗል ፓራላይዝ ሆኗል መንቀሳቀስ አልቻለ ታስፋ ቆርጦ ነው ማለው የልጅሽ ሞትና ባለቤትሽ በዚህም ደንግጦ እጁ አይሰራም እግሩ አይሰራም ሽንት ቤት እንኳን መሄድ አይችልም በጣም ተቆርጦ በሐዘን ያለው ባለቤትሽን አያለው ታክሶ ይፈወሳል ሲልሃና እኔ በቀላለሁ ልጄ በለጠች ልጅ በለጠች እኔ ካንቺ ጋር ይሆናለሁ የልጅ እንደምን ይበቀላለሁ ጌታ ብለ ለጌታ ልልታ ጭብጨባ አስቲ ደስ ያለው ለጌታ ለጌታ ክብር ጭብጨባ ዘምብት ለኒ አውላላ ሚዳላ
ነበቆ ይሆናል አላማ በኔ ላይ ምንም ቢደርስብኝ አላማርርህም እምነቴ ቢፈተን ችግር ቢያይልም ዝም ብትለኝ አውላላ ሚዳላ ለበቆ ይሆናል አላማ በኔ ላይ ምንም ቢደርስብኝ አላማርርህም አብናቴ ቢፈተን ችግር ቢያይልም ኢየሱስ እሴ ጃቹ ከፋርጉልኝ የሰራዊት ጌታ እግዚአብሔር በየቦታ የምንከራተቱ ኢትዮጵያዊ የሆኑ ሰዎችን በየሀገር በየከተማ ይጎበኛል አሜን ከእናት ተለይቶ ከአባት ተለይቶ ከሚስት ተለይቶ ከባል ተለይቶ አላስፈላጊ በሆነ ቦታ ላይ ነፍሳችን ጭምር ሊበላ በሚችል ሁኔታ እግዚአብሔር ለኢትዮጵያ የካሳ ጊዜ ያመጣል አሜን ከዚህ በኋላ ከየከተማ ከየሀገር እሬሳ አይጫንም አሜን እግዚአብሔር ይጎበኛል አሜን እግዚአብሔር ይጎበኛል አሜን እግዚአብሔር ይጎበኛል አሜን የጸሎቴ ዋና ዓላማ የታክሱን ፈውስ ነው አሜን የሞተችው ሃና ሞታለች በሃና ሞት መኪና ግሽባ የሆነ አባቶን አየው ሃና ስትሞት ሞቷን ሲሰማ አባቶ ሽባ ሆኗል አይበላም አይጠጣም አይንቀሳቀስም እጁ አይሰራም እግሩ አይሰራም መሄድ አይችልም አንቺ እህ የበት ሆኖ ነው አንቺ አሁን ትልቁ ችግሽ ምንድነው የሞተችው ሞታለች በህይወት ያለው ላንቺ ስቃይ ሆኖብሻል የትም ቦታ መድረስ ከመቼ ድረስ የሚሰጁ ዋና ዓላማ የሃና አማማ ትልቁ የሷ ዓላማ ምንድነው እንዴት ሞተች ነው ጌታ ሁሉ አሳየኝ እጆቹን አሳየኝ በአረብ ሀገር አሳየኝ የማይጠየቅ ሰው አሳየኝ ግን እግዚአብሔር ብቻ ያያል አሜን እግዚአብሔር ብቻ ይፈርዳል እግዚአብሔር ብቻ ያያል እግዚአብሔር ብቻ ይፈርዳል አሜን ዘርግ እጅሽን አባት እግዚአብሔር ሆይ ባለቤትሽ ላንቺም ጤናሽ ተመለሰ አንቺ ከዛ ቀን ጀምሮ ሰላም የለሽም እረፍት የለም እንቅልፍ የለም ደስታ የለም ደስታ ካንቺ የደቋለ በሁሉ ተጨነቅሽ እግዚአብሔር ያሳርፍሻል ጌታ ካንቺ ጋር ነው ደስ የሚለው ጉዳይ ሃናን በጌታ እጅ አየዋት የሆነ ልጅ አይደለችም ሃናን በጌታ እጅ አየዋት የሆነ ልጅ አይደለም ያሳየኝ ባለቤቷን በማይበት አይን ጌታ አሳይቶኛል በስጋ ብትሞትም ሃና በጌታ እቅፍ ናት አሜን ኢየሱስ ጌታ ነው ማነው እጅ የሚያወሳውስ ደስ ያለው ለጌታ ያጨበጭባል ሃሌሉያ ፋኖስ ነሽ? ናይ ቶሎ ብለሽ እልታ ጭብጨባ ደስ ያለው ለጌታ ክብር ጉባኤ ለጌታ ክብር ያመጣል ደስ ያለው በእግሩ ቆሞ ለጌታ ክብር ይሰጣል ሁሉ በርሱ ሆነልኝ ሁሉ በርሱ ሆነልኝ እንደ ጠላቴ አልሆነብኝ ጌታ አሸንፈልኝ ሁሉ በርሱ ሆነልኝ ሁሉ በርሱ ሆነልኝ ሃሌሉያ ፋኖስ ነጥሮብሽ እሺ ጌታ ሆይ በሲ ጌታ ሆይ 46 ሚሊዮን ብር 46 ሚሊዮን ብር ድገምስቲ 46 ሚሊዮን ብር ድገም ያለ 46 ሚሊዮን ብር ድገምስቲ ያለ 46 ሚሊዮን ብር ዘግጅሽን ሻላቃ ሊሻን እኔ የታ ለጌታ ክብር ሲደስ ያለ ተሻገርኩኝ ተሻገርኩኝ አክቦ ደግፎ አሻገረኝ እጄን ይዞኝ ጌታ
Hallelujah. Aye. Lewatan. Yewatan. Yitafan. Lewatan. Yewatan. Yitafan. Lewatan. Yewatan. Yitafan. በአርባ ስድስት ሚሊዮን ብር ሊሸጥ ያለው ያንችን ጉዳይ ሊበላ ያለው መንፈስ ተመቷል። ይህ ክስ ነው? መዝገብ ነው? ክስ ነው? መዝገብ ነው? ክስ ነው? አውጪ አርጌ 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 ማቆ አንድ ጉዳይ ነው። ሁሉ ጉዳይ አልቆ በአርባ ስድስት ሚሊዮን ብር ይሸጣል። ጂሰስ ለጌታ ክብር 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 ለጌታ አሃ ላ ላ ላ ላ ላ Hallelujah. የሰማሽ ነው? እይ ጉባኤ ይስማ። አንቺ እዚህ ቦታ ቆመሻል። ያጂ። እዚህ ቦታ ሰው አንቺ ከመያሽ በላይ እዚህ የቆመ ጌታ መልአክ ያለ። እግዚአብሔር ጉዳይሽ ላይ ቀድሟል። አሜን። ያንቺ ጉዳይ አይበላ። አሜን። ለክስ የማይመች፣ ለምስክርነት የማይመች፣ ለዳኛ የማይመች ባንቺ ጉዳይ ላይ ከእግዚአብሔር ውጪ ሌላ ማንም ሊገባ አይችልም። መዝገቡን ጨርሼ ወደ እጅሽ ገብቷል። ሂጂ 46 ሚሊዮን ብር ለጌታ ለጌታ አዲስ ነገር አለኝ ለስ ነገር ነገር ሃሌሉያ ቁጭ ወለሰነ አንድ ሰው አንደ ኢየሱስ አይልም ኢየሱስ ድገምስቲ ኢየሱስ አንደ ድገምስቲ ኢየሱስ እስ ከዛሬ ጀምሮ በስ ከዛሬ ጀምሮ በኢየሱስ ስም በስ ኢየሱስ ነገር ተቀይሮ ነገር ተቀየረ ታሪክ ተለወጠ ታሪክ ተለወጠ በትልቅ ምስጋና በትልቅ ምስጋና እምልሽ አሸ አሸ ወንድምሽ ነው ይሁንልሽ ነይ ቶሎ ብለሽ ለጌታ እልልታ ጭብጨባ ደስ ያለው ሰው አስተዋጂ የኔ ዳኛ ሰው ሰረዛኝ አንተ አሰብከኛ አረ አስተዋጂ አንሷ ነው ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ እይ ወርዚ አቤት መታደል ይችላል አቤት መታደል ይችላል አንሽን ጨፍኝ አንሽን ጨፍኝ አቤት ይሄው በጌታ ፊት ባንተ ለማርገ በክብር ነው ማረገው አይን በክብር ልክ ይሄንን እንዲህ እንደማድረግ በሁለት ሚሆነው እኔ ምልሽ አይንሽ ክፈች አሸ ምልሽ ነው አሸ ወንድሜ ነው የት ነው ያለው መከላከያ የታ ለጻለኝ የሚያወጣ ጌታ ደስ ያለ ለጌታ ኢየሱስ ባታየኝ ማን ነበር ሚያየኝ ግራ ገብቶ ሲንገላታ ደረስክልኝ ደጎ ጌታ እንደዛ ጆች ባረኩ እኔ ላክቦ ያሳደጉ አደረከን ሽቅርቅር ጣላት ፈሪያ ቀርቀር አሄ አስተዋጂ የኔ ዳኛ ወገን ስከዳኝ አንተ አሰብከኛ አረ አስተዋጂ የኔ ዳኛ ዘመን ስከዳኝ አንተ አሰብከኛ አስተዋጂ የኔ ዳኛ ሰው ስርሰኝ አሰብከኛ አስተዋሽ የዲደኛ ሰው ስረሳኝ አሰብከ አቤት መታደል yes አቤት መታደል አሜን አሹ የሚያው ወደ የለ አሹ የሚባል ወንድም አለ ጸልይ ያላለችም ሰው ይዞ እጅ ይዞ እንደሚሄድ ጌታ መንፈስ ወሰደኝ ማያሻማስም አሺ አሜን ወንድምሽ ላንቺ ያለው ምስጢር አነገረም እንጂ ፈርቷል ዛሬ ጧት እንደውሎ አናግሮሻል ወንድምሽ ያለበት ህይወት ጌታ አሳየኝ እግዚአብሔር ግን ዛሬ ቀድሟል አሜን ባጠገብሽ በቀኝ አስርሽ ይወርቃል ወደ አንተ ግን አይቀርብም
በአይኔ ብቻ ተመለከታለህ ረጅም እድሜ አጠግባለሁ ለጸሊላቹ ወይ በኢየሱስም በስሞቻቹ እንደወጡ በዛው አይቀርም አሜን በሰቦቹ ወጥቶ በዛው አይቀርም አሜን እግዚአብሔር ይጎበኛል ይጎበኛል እግዚአብሔር ይጎበኛል አሜን እግዚአብሔር ይጎበኛል አሜን እግዚአብሔር ይጎበኛል አሜን አሜን እሺ ወንድሜ አትሞትም ወንድሜ አትሞትም ትመጣለህ ትመጣለህ እዚህ ቤት ትቀበላለህ እዚህ ቤት ትቀበላለህ ወንጌል ታገለግላለህ ወንጌል ታገለግላለህ የኔ ጉዳይ ምስተካከላል ቪዛው ይመጣልኛል ቪዛው ይመጣልኛል እጅ ፓስፖርት አምጪስ ጌታ ለጌታ ልልታ ጭብጨባ ሰው ይሁንለት ለጌታ ከበር እንደገና ሰብጀብ ጌቴ ውበቴ ድምገባቴ ኢየሱሴ አንተ ነህ ሸለማቴ ሰብጀብ ጌቴ ውበቴ ድምገባቴ ኢየሱስ ለዘሊላቹ አንተ እዚህ ቤት መጣህ የወንድሜ ጉዳይ መልካም ይሆናል አሜን እሰይ ይችላል ይችላል እሰይ አሜን አሜን ማሚ አብረን እንዳደረን ሰው እጂ ፓስፖርትሽን አምጪ ናይዘርገ ለነገሩ አንቺ ከመትየጁ ምናምን ተቦታ ሳይሆን ለወንገል አሜን አሜን ከተሎ ህይወትሽ ነገርሽ ተቀይሮ አሜን በትልቅ ደስታ ተቆም ያለሽ አሜን ከናንተ በሰፍ አንቺ ትነሽ ያለሽ አሜን ኃይልሽ ሙሉ ይታደሳል አሜን እሺ ይሳካልኛል በሰፍ ይሳካልኛል ድገምስቲ ይሳካልኛል ድገምስቲ ይሳካልኛል ድገምስቲ ይሳካልኛል ከዛሬ ጀምሮ ሁሉ ያማረ ይሆናል አሜን ወንጌል ታገለግ ያለሽ አሜን ደስታሽ ብዙ ይሆናል አሜን ታሪክሽ ተቀየረ አሜን ናይ ተበርክክ ደስ ያለው ጌታን በእልልታ ملاتي تاكور سينه تكلاچا يس دد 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 دد